ሰላም ሰላም እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። እንደውል ጊዜው ዛሬም ቻናላችሁን ሰብስክራይብ ማድረግና የደወል ምልክቱን መጫን አትርሱ። ዛሬ ደግሞ አዲስ መረጃ ይዘን መጣናል። ከተመረቁ በኋላ የተመንግቱን ስራ ማግኘት ተጨንቀዋል። ዛሬ የምናቀርብላችሁ ያልተለመዱ ሙያዎች ሁሌም የተለመዱት አይነት ስራዎች ላይኖሩ እንደሚችሉ ያረጋግጣሉ። ከተመረቁ በኋላ ቢሮ ገብተው ብቻ ይሰራሉ ያለው ማን ነው? እንደውነቱ ከሆነ ብዙ ቢሮ መግባትን ላይፈልጉ የሚችሉ ከፍተኛ ክፍያ የሚያስገኙ አስደሳችና ያልተለመዱ ስራዎች አሉ። የት እንደሚገኙ ማወቅ ብቻ ነው የሚጠበቅቡ። አመኑም አላመኑም ቸኮሌት ከመብላት ጀምሮ ፊልሞችን ተኝቶ በማየቶ ብቻ ይከፈሉታል። አንድ በአንድ እንመለከታቸዋለን። መልካም ቆይታ። ኔትፍሊክስ ማየት። ኔትፍሊክስ የተለያዩ ፊልሞችና ዶክመንተሪዎችን በክፍያ የሚያገኙበት ዘዴ ነው። ኔትፍሊክስ ላይ አንድ ፊልም ካዩ በኋላ ቀጥሎ ምን መመልከት እንዳለብዎት ራሱ አማራጭ ያቀርባል። እንዴት ይሰራል? እነዚህን አማራጮች የሚያዘጋጁ ሰዎች በኔትፍሊክስ የተቀጠሩ ናቸው። ቀኑን ሙሉ ፊልም ሲመለከቱ ይውላሉ። ቀጥሎ ተቀራራቢ ፊልሞችን አብሮ በአማራጭነት እንዲመጡ ያዘጋጃሉ። ስራው ቋሚ ያልሆኑ ሰዎች የሚሰሩትና ከቤት ለመስራት ተስማሚ እንደሆነ ኔትፍሊክስ ይገልጻል። ስራው ከ80ዎቹ ጀምሮ የቆዩ ፊልሞችን ማየትን ያካትታል። ምስጋና ለስራው። አዳዲስ የኔትፍሊክስ ፊልሞችን ከማንም ቀድሞ እንዲያዩም እድል ይፈጥራል። በዚህም ጥሩ ክፍያ ያገኛሉ። ገና ለገና ስራውን እናገኝ ይሆን እያሉ ብዙ ሰዎች ተመዝግበው ስለሚገኙ ክፍት ቦታ ማግኘት ከባድ ነው። ግን ሳይሰለቹ የስራ ማስታወቂያዎችን ይከታተሉ። ምግብ አሳማሪዎች። ማስታወቂያ ላይ የሚመለከቱትን የሚመስል ምግብ ተመግበው ያውቃሉ? ሁሌም ባይሳካም ማስታወቂያ የሚመስል ምግብ ጠረጴዛ ላይ እንዲቀርብ አስቦ የሚያቀርቡ ባለሙያዎች ይቀጠራሉ። እንደ እውነቱ ከሆነ በምግብ አሰራር ውስጥ ምግብን የበለጠ ላይን የሚስብ አድርጎ የማዘጋጀት ጥበብ በጣም የተከበረ ስራ ነው። አንዳንድ የምግብ አሳማሪዎች የምግብ መስራትን በዲግሪ ደረጃ ይማራሉ። ሌሎች ደግሞ ምግብን የማስዋብ ከፍተኛ ጉጉት ያላቸውና ቀደም ሲል ፎቶግራፍ አንሺዎች ሆነው የሰሩ ናቸው። ምግብን በውሃና በስኳር መርጨት ወይም ምግቡን ውሃ በሞላው መርፌ በማዘጋጀት ለአይን ሳቢ ማድረግን ያካትታል። ለምግብ ማስታወቂያ የሚሆን ፎቶዎችን የሚያነሱ ከሆነ ለዚህ ስራ ተመራጭ ሊሆኑ ስለሚችሉ ክፍት ስራ ካለ ይከታተሉ። ቸኮሌት መቅመስ። መቼም ቀኑ ሙሉ ቸኮሌት ስለበሉ ክፍያ ያገኛሉ ብለው አያስቡም። ይህ ግን በትክክልም ሊሆን ስለሚችል ስራ ነው። ከጥቂት ዓመታት በፊት አንድ ድርጅት በጊዜያዊነት የሚፈልጋቸውን ቸኮሌት ቀማሾች ለመቅጠር ማስታወቂያ አውጥቶ ነበር። የሚፈልጋቸው ደግሞ ተማሪዎችን ነበር። የነበሩት ቅድመ ሁኔታዎች ለጣፋጭ ምግቦች ፍቅር መኖርና የእንግሊዝኛ ቋንቋ በደንብ ማወቅ ብቻ ነበር። ክፍት የስራ ቦታው ከሞላ ረጅም ጊዜ ሆኖታል። ቢሆንም አሁንም ፕሮፌሽናል ቸኮሌት ቀማሽ የመሆን እድል አለ። መቀመጫ የማሟላት ስራ። በቴሌቪዥን የሽልማት ስነ ስርዓቶች ላይ ባዶ መቀመጫዎች ባለመታየቱ ተደንቆ ያውቃሉ? ሁሉንም ሰው የሚደንቅ ጉዳይ ነው። ነገር ግን በቲቪ ፕሮግራሞች ላይ ባዶ መቀመጫዎች ሲኖሩ ለአዘጋጆች ትልቅ እፍረት ነው። ይህንን ችግር ለመቅረፍ ክፍት መቀመጫ ላይ የሚቀመጡ ሰዎች እንዲቀጠሩ ያስገድዳቸዋል። ሰዎች ወደ መጸዳጃ ቤት ሲሄዱም ቦታውን ለእነዚህ መቀመጫ ሟዮች ያስይዛሉ። እንዳለመታደል ሆኖ በፈቃደኝነት የሚሰራ ስራ ነው። ብዙ ጊዜ ክፍያ አይኖረውም። ሆኖም በስራው ምክንያት ስንት ታዋቂ ሰዎች እንደሚያገኙና ምን አይነት እድል ሊከፈትልዎ እንደሚችል ያስቡ። ዋናው ጥቅምም የእድል በሮች መከፈቱ ነው። የውሃ ሸርተቴ ሞካሪ። ቢሾፍቱ ያለው የውሃ ፓርክ አይነት የውሃ ሸርተቴ ሲሰራ የሚሞክሩ ሰዎች እንዳሉ ያውቃሉ? ስራው ከባድ ነው። ቢሆንም የሚሰሩ ሰዎች አሉ። በፈረንጆች 2013 ፈርስት ቾይዝ የተባለ ኩባንያ በዓለም የመጀመሪያ የሆነውን የውሃ ሸርተቴ ሞካሪም ቀጥሯል። የ22 ዓመቱ ግለሰብ የሊድስ ዩኒቨርሲቲ ተማሪ ነበር። ከዚያን ጊዜ ጀምሮ ሌሎች የጉዞ ኩባንያዎች የውሃ ፓርኮችን በመፈተሽ ደረጃ በለማውጣት እና ግምገማዎችን በማድረግ ሰው መቅጠር ያለውን ዋጋ አይተዋል። በዚህም መንገድ ነው የውሃ ሸርተቴ ሙከራ ስራ የተጀመረው። ፕሮፌሽናል ወረፋያዥ።
ኢትዮጵያ ውስጥ ለብዙ ነገሮች መሰለፍ የተለመደ ነው። ደግሞ ሰላማዊ ሰልፍ አላልኩም። ብዙዎቻችን ሰልፍ እንደምንወደው ግን መሰለፍ አንወድም። ይህንን ችግር ለመቅረፍ የተከፈቱ ዌብሳይቶች በእርሶ ቦታ ሆነው ሰልፍ የሚጠብቁ ሆነው ተዘጋጅተዋል። አንዳንድ ሀገራት በዚህ መልኩ ችግሩን ለመቅረፍ በመስራት ላይ ይገኛሉ። አሁን ግን የምናስተዋውቁት በሰዓት 20 ዶላር እየተከፈላቸው ወረፋ ስለሚይዙ ሰዎች ነው። በሙዚቃ ኮንሰርቶች፣ ሬስቶራንቶች እና ሌሎች ዝግጅቶች ላይ ፕሮፌሽናል ወረፋ ያዥ መሆን ይቻላል። ስራው እንደ ታስክ ራቢት እና ፊቨር ያሉ ዌብሳይቶች ላይ ያገኛሉ። ገና እርስዎ ከቤቶ ሳይወጡ ወረፋው ላይ ያሉ ሰዎች ቅድሚያን ቦታ ይዘው እየጠበቁት ነው። የቺፕስ ቀማሽ። የቺፕስ ቀማሽ ስራ ለገበያ የሚቀርቡ ቺፕስ ያለውን ጣዕም ቀምሶ ለፋብሪካ ባለሙያዎች የሚያሳውቅ ነው። ከቺፕሱ ምንም የተበላሸ ትክክለኛ ያልሆነ ወይም ከመጠን በላይ የበሰሉ ድንቾች ስለመኖራቸው ቀምሶ መለየትን ይጨምራል። በፈረንጆች 2017 ዎከርስ የተባለ ድርጅት በትርፍ ሰዓት ቺፕስ የሚቀምስ እና በሰዓት 8.51 ፓውንድ የሚከፈለው ሰው ለመቅጠር ማስታወቂያ አውጥቶ ነበር። ዋናው ስራው ቺፕስ መብላትና ጣዕሙን መረዳት ነው። የስራው አካል ስለሆነ ያረረ ወይም ደግሞ ያልበሰለ ቺፕስ ሊመገቡ ይችላሉ። የትኛው ስራ ይበልጥ ሳቢ ሆኖ አገኙት? ቻናላችሁን ሰብስክራይብ ማድረግና የደወል ምልክቷን መጫን አይዘንጉ። ሐሳብና ጥያቄዎቻችሁን በኮሜንት ላይ አስፍሩ። መልካም እድል።